የእንግሊዘኛ ቋንቋ ክህሎቶን ካሉበት ቦታ ሆነው በአራት ወር ውስጥ ያለምንም እንግልት ማሳደግ ይፈልጋሉ? እንግዲያውስ ሷሷ አካዳሚ በቅርቡ የሚጀምረው አዲስ ኦንላይን የእንግሊዘኛ ኮርስ አዘጋጅቶላችኋል። በመሆኑም ስለዚህ ኮርስ ሙሉ መረጃ ማግኘት የምትፈልጉ ተማሪዎች እዚህ ስክሪኑ ላይ የሚታያችሁን ስልክ ቁጥር በመጠቀም በትደውሉ ቀጥታ ላይ ታገኙኛላችሁ። አሊያም ደግሞ ይሄንን ስልክ በመጠቀም ቴሌግራም፣ ዋትስአፕ፣ ኢሞ ላይ በተናገሩን ስለ ኮርሱ ሙሉ መረጃ ሙሉ ማብራሪያ እንሰጣችሁ የሚሆነው። በመሆኑም ያሉን ቦታዎች በጣም ውስን ናቸው። ሁላችሁም ፈጥናችሁ ተመዝግባችሁ የአመታት የእንግሊዘኛ ችግራችሁን ጀስት 4 ወር ብቻ በመጠቀም መቀየር እንደምትችሉ ላረጋግጥላችሁ እወዳለሁ። መልካም የትምህርት ዘመን።